በሕክምናው አጭር ሰዎችን በወራት ውስጥ ረጅም የደረቅ ቀዶ ጥገና አለ። ነገር ግን ያን ሕክምና አድርጎ ቁመት ለመጨመር አንድ ወሳኝ ቅድመ ሁኔታ አለ። እርሱም አጥንትን መስበር ነው። ቀዶ ጥገና የሚሰራው በእምነት ነው፣ ሰውነታችን ራሱ እንደሚያድንና ቦታው እንደሚመለስ በማመን። በቀዶ ጥገናው ሁለቱም የእግራቸው አጥንቶች ይሰበሩና ከዛ ቦታቸው ላይ እንዲቆዩ ብረት ይከተትባቸውና ያያይዟቸዋል። ከዚያም ግን በየቀኑ አንዳንድ ሚሊሜትር ይስቧቸዋል። ዋና ዓላማው ሰውነት መዳን እንዳለበትና ማደግ እንዳለበት እንዲያንን ማድረግ ነው። ቀዶ ጥገናው በአጠቃላይ ወደ 2 ሰዓትን ይፈጃል። እናም በምታገግሙበት ሁኔታና ፍጥነት ካገገሙ እስከ 1 ዓመት የጊዜ ርዝማኔ ይዘልቃል። በአሜሪካ የአጠቃላይ ለቀዶ ጥገና የሚወጣው ወጪ ከ75,000 ዶላር እስከ $200,000 ድረስ ያወጣል በአማካኝ። ነገር ግን አንድ ግለሰብ ህንድ ውስጥ ቢሄድ ለቀዶ ጥገናው እስከ $20,000 ድረስ ያወጣል። በመጨረሻም ግን ይህ ቀዶ ጥገና እንደታቀደለት ባይሄድና ነገሮች ልክ ባይመጡ በጎንዮሽ የተለያዩ ጉዳቶች ይመጣሉ። ሰርጀሪው ካልተሳካ የነርቭ መጎዳት፣ የአጥንት ኢንፌክሽን፣ እግር ላይ ምንም አይነት ስሜት አለመሰማት፣ ከፍተኛ ህመም፣ ስፖርት የመስራትን አቅም ሊያሳጣ ይችላል።